አሁን 100 ሚሊዮን ብር አለኝ አሁን በሰርቻለሁ መኪና ገዝቻለሁ ምናምንና ክብር ጠቅላይ ሚኒስትር እርሶ ካላገዙን ግን ያለው ችግር ውጤት ኦቨርናይት አይመጣም እናንተ ሹማችሁ በስድስት ወር ቼንጅ ማየት አይቻልም ይሄ ቤት እንደዚህ ያማረው መጀመራጫ ቅይቶ ብዙም ያስጠሉ ግንቦች ለመርገጥ ተቸግረን በጣም ከብዙ መከራ በኋላ እየጸዳ ነው እንደዚህ ሆኖ አሁን ያለውን ደረጃ ያየው ዲዛይነሩ ብቻ ነው መሃል ላይ ያሉ ሰዎች አሁን ያለውን ያዩት ካለቀ በኋላ ነው ሲታዘዙ ሲሰሩ ሲያጸዱ መጨረሻ እንደዚህ ሆነ እኔና እናንተ ደግሞ ምንም ሰው የደከመበትም አይመስልንም እንዲሁ ቁጭ ብሎ ያገኘነው ይመስለናል ውጤት እንደሱ ነው ለአንዳንዶች የአምስት ደቂቃ እይታና ምስጋና ብቻ ይሆናል ለአንዳንዶች የአመታት ልፋት ይሆናል ነገር ግን ሁሉም ውጤት ከትንሽ ጀምሮ እየተሰናሰለ የሚያድግ ነው ድሮ በኢትዮጵያ አባቶች የተለመደ አባባል አለ አባቴ ሲሞት ወርሳለሁ በሚቀጥለው ክረምት አርሳለሁ የሚል ሰው ደሃ ነው ያባቱን ሞት ቁጭ ብሎ ሲጠብቅ እሱ ይሞታል የሚቀጥለውን ክረምት አርሳለሁ ሲል የሚቀጥለው ክረምት ምናልባት ዝናብ ቀርቶ ጥቅም ያጣል ከፊታችን እንደዚህ ብዙ ተስፋ አለ ብዙ የሚያመረቃ ተስፋ አለ ብዙ ደግሞ የሚያስጨንቅ ፈተና አለ ትናንት ከኛ ጋራ ፊልድ ወጣችሁ ቢሆን ኖሮ ብዙ ነገር ግራ ያጋባል ሽንኩርት በክላስተር መሬት ላይ ፈሶ ኪሎ 11 ብር ያውም ደላላ ከፈለገ የሚገዛው ወይም የማይገዛው ሆኖ ቲማቲም በሚሊየን የሚቆጠር ደላላ አልገዛም ብሎ በአርሶ አደር ማሳ ላይ የሚበላሽበት ቦሎቄ በክላስተር በቆሎ በክላስተር ስንዴ በክላስተር ኢትዮጵያ ውስጥ ነው ወይ ያለሁት እንደዚህ አይነት ኮመርሻል ፋርሚንግ እኛ ሀገር አለ ወይ የሚል ጥያቄ የሚያስነሳ በጣም አስደማሚ የሆኑ ስራዎች አሉ። አቮካዶ፣ ፓፓያ፣ የወይን ፋርሞቹን፣ የአበባ ፋርሞቹን ስንመለከት የሆነ ነገር እየተፈጠረ መሆኑን ያሳያል። ትልቅ ተስፋ ትልቅ እምነት እንድንይዝ ያደርገናል። በርካታ ተስፋ እንድናይ የሚያደርጉ ነገሮች እንዳሉ ሁሉ ፈተናዎችም አሉ። ለማደግ ለመለወጥ ተስፋ ያስፈልጋል። ተስፋን እንይዛለን። በሌላ በኩል ደግሞ ተስፋ እንዲሁ ዝም ብሎ የሚጨበጥ ስላልሆነ ተስፋን ተከትሎ የሚመጡ ፈተናዎችን እንዴት አድርገን እንደምንወጣ ራሳችንን እናዘጋጅበት መንገድ የምንፈልገውን ነገር ለመጨበጥ በእጅጉ ያግዛል። አሁን ታሪክ የምንጽፍበት ጊዜ ነው። የሚወቀስ ሌላ ሰው የምንፈልግበት ሳይሆን ተወቃሽ ሆነን ኃላፊነት ወስደን ፈተናን በልኩ ተስፋን በልኩ መዝነን አስቀምጠን ለመሻገር የምንሰራበት ጊዜ ላይ መጥተናል። ይሄ ከእያንዳንዱ መሪ ይጠበቃል። ሌላ ለክስ የምናሰናዳው ኃይል እንደሌለ አስበን ከፊታችን መከራና ችግር አለ። ከዚያ ደግሞ አርቀን ብንመለከት አስደማሚ ተስፋ አለ፣ ብሩህ ተስፋ አለ። እንዴት ነው መሃል ላይ ያለውን ችግር ድልድይ ሰርተን እኛም ተሻግረን ህዝባችንን አሻግረን የመከራውን ዳፋ ቀንሰን መከራ ቀንሰን የተስፋውን ብስራት ተቋዳሽ የሆነ ማህበረሰብ የምናበዛው እንዴት ነው የሚለውን ነገር ማስተባበር ያስፈልጋል። የኖ ቦት ባይሰራ ኖሮ ምናልባት እኛ ላንኖር እንችልም። ኖ ግን ከፊቱ መከራ እንዳለ ካወቀ በኋላ ቦቱን ለመስራት ባደረገው ሂደት ውስጥ አከባቢ ላይ የሚታየው ውጅንብር ድምጽ ጩኸት ያልገባው ያላወቀ የሚመጣውን መከራ በትክክል ያልተገነዘበ ለሚመጣው መከራ የማይመጥን ዝግጅት የሚያደርግ ጊዜውን የሚያባክን ሰው ተደርጎ ተወሰደ እንጂ በሱ ከመከራ ባሻገር ባለ ተስፋ ውስጥ በሚደረግ ዝግጅት ትውልድ ይቀጥላል የሚል እምነት አልነበረም። ብዙዎቻችሁ ብትጠየቁ ኢትዮጵያ ውስጥ ችግር አለ ሁሉም ሰው መተንተን ይችላል። ከችግሩ ባሻገር ተስፋ ደግሞ አለ። ከችግሩ ባሻገር ብልጽግና አለ። ከችግሩ ባሻገር ከልመና መገላገል አለ። ይሄን ከልመና መገላገል ድልድይ ማን ይስራው? እጃችን አጣጥፈን ከተቀመጥን ነው እንደከበቡ ሰዎች በውሃው እንወሰዳለን። ከፊታችን ያለውን መከራ ለመሻገር የሚያስችል ዕውቀትና ዝግጅት ካደረግን ግን ራሳችንን ብቻ ሳይሆን ሌሎችን እናሻግራለን። ከመሪ የሚጠበቀው መከራን አውቆ ስለ መከራ መተረክ አይደለም፣ ከመከራ ባሻገር ያለውን ብርሃን ማሳየት ነው። ብዙ ጊዜ ሰዎች ጊዜያቸው የሚያባክኑ ስለ ችግሩ ለመናገር። ስለ ችግሩ ማወቅ በጣም አስፈላጊ ነው። የችግሩን ደርዝ ስናቅ ነው መፍትሄ የምናመጣው። ነገር ግን ከችግሩ ባሻገር ያለውን ተስፋ አስበን ወደዛ የሚያሻግረውን ድልድይ የማንሰራ ከሆነ ዋጋ የለውም። ጥይት በማቅረብ ብቻ ድል አይመጣም። ምግብ እያዘጋጀን ስንሄድም ጭምር ነው የተሟላ ድል የምናመጣው። መሪዎች ችግር ባለበት ጊዜ ውስጥ ከችግር በኋላ የሚመጣውን ተስፋ እንዴት ማኔጅ ማድረግ እንዳለብንና በዚያ ውስጥ አልፈን እንዴት ሰርቫይቭ ማድረግ እንዳለብን ማሰብ የሚችሉ መሆን አለባቸው። መልካም ዜና የሚባል ብዙ አትጠብቁ። በሄዳችሁበት ችግር ነው የሚነገራችሁ። ወንበር የለም፣ ኮምፒውተር የለም፣ ቢሮ ጠባብ ነው፣ መከራየት አለብን፣ መኪና የለም፣ ሰርቪስ የለም፣ ችግር ይነገራል። የእናንተ ስራ ችግሩን ከሰማችሁ በኋላ ከችግሩ ባሻገር ያ ተቋም የተሰጠውን ተልዕኮ ተገንዝቦ ውጤታማ እንዲሆን የሚያስችል ድልድይ መስራት ነው።
እንጂ ያንኑ ችግር በደንብ ሰምታችሁ በማስታወሻ ይዛችሁ እንፈልጋለን ብላችሁ መጣችሁ ጉድ እኮ ነው እዛ መስሪያ ቤት ሲሄድ ይገርማል ደሞዝ እኮ የለም ወንበር እኮ የለም ምናምን ብትሉኝ እሱ መሪነት ሳይሆን ወሬ አቀባይነት ነው የሚሆነው የሚፈልገው ያንን ችግር ማስተጋባት ሳይሆን ችግሩ በምን ያክል ልክ እንዳላውቆ እዛው በየተቋማችሁ መፍታት መቻል ይሄን ለማድረግ እንዳትችሉ በጣም በርካታ አጀንዳዎች ይቀርጹባቸዋል እንደ ሀገር አጀንዳ ይቀርጻል እንደ ተቋም አጀንዳ ይቀርጻል በሚኒስተርና በሚኒስተር ዴታ መካከል አጀንዳ ይቀርጻል ጁንታው ኃይል መከላከያን ማጥቃት ፈልጓል እና እንደባለፈው ስተት እንዳይሳሳት በአለም ላይ ያሉ መሪዎች ሁሉ መንግስት ሊያጠቃኝ ነው የሚል ዜና ተናግሯል ሁሉም እየደወሉ ባካቹ አታጥቁ ጥቃት አስፈልጋ አይደለም አሉንኛ ይሄ አንድ ፋይል ነው ሁለተኛው ፋይል ደግሞ ጥቃቱን ስንሰነዝር የሆነ ነገር ወለጋ ፈጥረን እነዚህ የሚያስቸግሩን ሰዎች ማባላት አለብን ግጭቱን የብሔር መልክ ማሳየዝ አለብን እነሱ እዛ ቢዚ ሲሆኑ እኛ ስራችንን ሰራለም ይለም ሁለተኛ አጀንዳ አለ እና እንዳሉትም ወለጋ ከባቢ የተወሰነ ነገር ካደረጉ በኋላ ያንን አጀንዳ ከሚያራግቡ 90% ሶሻል ሚዲያ ላይ ካሉ ሰዎች በኢንሳ ጥናት መሰረት አንድ አካባቢ ናቸው ግን የኛ ማመራር እሱን ኮፒ አድርጎ ይልካል ባንድ በኩል እዚህ ያለውን ችግር ቢፈታ መልካም ነው የሚል ሐሳብ አለው በሌላ በኩል ደግሞ ጥላት አስቦ ተጨንቆ የሰጠውን አጀንዳ ወስዶ ያስፋፋል እኛ ባንድ በኩል ይሄን አጀንዳ ሰምተን አረ ጉዳዩ እንዴት ነው ይጣራ ስንል ኃይል የለም ኃይል ወደዛ ወሰዱ የሚል ምክር በጣም ብዙ ሰው ይመክረናል የቅርብ ሰው በሌላ መንገድ ደግሞ ጥላት እየሾለከ ከዚህ ቀደም ሲያድርግ የነበረውን ነገር ለማድረግ ሙከራ ያደርጋል አሁን ለአንድ የውጭ ሀገር ሰው ደውዬ እኛ አቋራ ተቃነም ጣላት ነው ያጠቃ ያለው ማጥቃት የሚፈልገው ብል ብዙዎቹ ላይስማሙ ይችላሉ ቀድሞ ልንጠቃ ነው ልሲጮው ስለነበረ ማለት ይሄ በሀገር ደረጃ የሚፈጠር አጀንዳ ነው በተለመደው መንገድ ይቀለበሳል ነገር ግን ወደናንተ ሳመጣው በየተቋሞቻችሁ አጀንዳዎች ይፈጠራሉ አንዳንዱ በዘር ይቀርባቸዋል የባለፈው ሚኒስትር እኮ ወላይታ ነበር አስቸግሮን አሁን ሲዳማ እንኳን መጣህልን አሁን ጉራጌው እንኳን መጣህልን የሚሉ ሰዎች አሉ ሰኞ ታዩታላችሁ ሰኞ ካላያችሁ ማክሰኞ ታዩታላችሁ ችግር የለው በእምነት ይመጡባችሁ ሰዎች አሉ ብዙ ነው መንገዱ ጠንቀቅ ብለን አጀንዳ የሚፈጥሩ ሰዎች በአጀንዳ ውስጥ የሚዝናኑና መኖር የሚፈልጉ ሰዎች እንዳሉ አውቀን ግራና ቀኝ ከታችም ከላይም ማድመጥ ካልቻልን በስተቀር የመጀመሪያው ውጅንብር ይዞን ይሄዳል ማንኛውም ነገር የሚታመነው ምንጩ ሲረጋገጥ ብቻ መስማት ብቻውን በቂ አይደለም ከየት ነው የመጣው ወሬው ከየት እንደመጣ ምንጩን ካላወቅ የወሬው ተቀባይነትና ዑነታ ስለሚቀንስ ምንጩ ካልተረጋገጠ መጀመሪያውኑ ፋይሉን ወደ ጎን መተው ነው። ለምሳሌ አቶ አህመድ ሼዴ ከሰኞ ጀምሮ ገንዘብ ሚኒስቴር ሆነዋል ብሎ አብርሃም በላይ ቢጽፍለት እና አቶ አህመድ ሼዴ ደብዳቤውን ብቻ አይቶ የገንዘብ ሚኒስቴር ሆኛለሁ ብል ምንጩን ካላወቀው ከሰረ ማለት ነው። ምክንያቱም አቶ አብርሃም በላይ አቶ አህመድ ሼዴን የገንዘብ ሚኒስቴር ማድረግ አይችልም። ደብዳቤው ነው እንጂ የሚመሳሰለው ምንጩ አንድ አይደለም። አሁን ባለው ሁኔታ ያንን ነገር ማድረግ የሚችለው ምንጭ ሌላ ነው። ምንጩን ሳታረጋግጥ የፈረመውን ሰውዬ ሳታረጋግጥ ተሹመሃል የሚል ሄደር ብቻ ከላይ ያለውን ብቻ ብትወስድ አትሾምም ይመስልሃል እንጂ። በተለያየ መንገድ ግን እንደዚህ ከስራ ላይ የሚያንሳፍፉ ሰዎች የተካኑ ሰዎች በጣም ሀምብል ጎንበስ ብለው ሰላም የሚሉ ቀጥሮ አጠያይቅ የሚችሉ ጸሐፊዎቻችሁን ኮንቪንስ ማድረግ የሚችሉ ሰዎች አሉ ብቃት ያላቸው። ይህንን ነገር ሶርሱን ለመለየት አንዱ መንገድ የተወሰነ ሰዓት ጽዳት ሰራተኛ ጋር የተወሰነ ሰዓት ዘበኛ ጋር የተወሰነ ሰዓት ዝቅ ያለ ኢንካም ካላቸው ሰዎች ጋር ብዙም ከማይዋሹ በቀላሉም ቧሽ ነገር ይቀየራል ብሎ ከማያስቡ ሰዎች ጋር መገናኘት ያስፈልጋቸዋል። ድሮ በኢትዮጵያ አባቶች የተለመደ አባባል አለ። አባቴ ሲሞት ወርሳለሁ በሚቀጥለው ክረምት አርሳለሁ የሚል ሰው ደሃ ነው። የአባቱን ሞት ቁጭ ብሎ ሲጠብቅ እሱ ይሞታል። የሚቀጥለውን ክረምት አርሳለሁ ሲል የሚቀጥለው ክረምት ምናልባት ዝናብ ቀርቶ ጥቅም ያጣል። እኔ ኢንሳ ያለው የሰራሁት ስራ ታሪክ ከሆነ እንኳን ዛሬ ከመቶ ዓመት በኋላ አፋውጥቶ ይናገራል። እኔ ኢንሳ ያለው የሰራሁት ስራ ታሪክ ካልነበረ እኔ አሁንም ማረገው መወራጨት አያድነውም። ሚነገር ታሪክ ስላልሰራው እኔ በመወራጨት ስለማላድነው ራሱ ጊዜውን ጠብቆ ራሱ አፋውጥቶ ይናገራል የሚል እምነት ነበረኝ። እኔ ከኢንሳ ያወጣሁት 10 ዓመት ነው። 10 ዓመት ሙሉ አመራሮቹ እንኳን ተከታዮቻቸውን ራሳቸውም አብይ ሳይሉ መዋል አይችሉም። ስለ ቢሮ ያወሩና ያ አብይ የጀመረው ይላል። ስለ ባንክ ሶፍትዌር ያወሩና ያ አብይ የጀመረው ይላል። በሁሉም ስራ ውስጥ አብይ ስላለበት 10 ዓመት ሰራተኛው ዝም ካለ እነሱ እያስታወሱ፣ እነሱ ሲዘነጉ ሰራተኛው እያስታወሰ ነገር ሁሉ አልቆ ሲመጣ በጣም በርካታ ነገሮች ማጥፋት ሳይችሉ ቀርተው ባለበት አንዳንዱም ደግሞ ደብዘዝ ለማድረግ ሞክሮ
አገኘሁት። ከዚህ ውስጥ አንዱ በጣም ይገርመኝ ነገር ኢንሳን የመሰረቱ ሰዎች 26 ናቸው ወይም 20 ምናምን ናቸው የሚል የውሸት ድርሰት ተዘጋጅቶ ውይይት ተካሄደበት። እሱ አይደለም ለማለት ማለት ነው። እንግዲህ ምንም ቢሆን እንደዚህ አይነት ተቋም ሲጀመር ከአንድ ሰው ጀምሮ 2 3 4 5 እያለ ሜዲያውም እንደምትገምቱት 26 ሰው ቁጭ ብሎ ተቋም አይፈጥርም። አንድ ሰው ጀምሮ 26 ያወያይ ይሆናል። እና ጽሑፍ ጽፈው አወያይተዋል። ያወያዩ ሰዎች አንዳንዶቹ ኢንሳ ከተመሰረተ ከ8 ወር ከአንድ ዓመት ከምናምን በኋላ የመጡ ናቸው። ግን ያ ነገር ጊዜውን ጠብቆ ራሱን በራሱ ሰረዘ። አሁን የምነግራችሁ ነገር የምትሄዱበት ቦታ ላይ የሰውን አሻራ ለማጥፋት አትሰቃዩ። የሚሰራ የሚታይ ነገር የሰራ ሰው ካለ ብትሞክሩ ማሳጠፉትም ጊዜ አታባክኑ። በሱ ከእናንተ ፊት የነበረው ሚኒስቴር የነበረው ዴታ የሰራውን መልካም ነገር በእናንተ ፕሮፓጋንዳ ሊጠፋ አይችልም። እናንተ ደግሞ አሁንም ሰሩትን ስራ ቀጥሎ የመጣው ሰውዬ እንደዚሁ እንዳያደርግባችሁ በቀላሉ በውይይትና ስብሰባ እንዳይሆን የሚታይ የሚጨበጥ የሚለወጥ ነገር ካደረጋችሁ የእናንተም ይዘልቃል፣ እናንተም ባለው ላይ ትገነባላችሁ። ይሄ እንዲሆን ከፈለጋችሁ ታሪክ የመጽሐፉ ጉዳይ መጀመሪያ በቀደም አትስሙ ያልኳችሁ የራሱ ቨርዥን አለው። መጀመሪያ ከመስማት ከሁሉም ሰው ከመስማት መረጃውን ትሪያንጉሌት ከማድረግና መጨረሻ ግን ዲሲሽን አሳልፎ ባለመስጠት ነው የእናንተ ሊደርሺፕ የሚረጋገጠው። መስማት ማለት የሰውየውን ጉዳይ ሰምተህ እሱን መወሰን ከሆነ በአንተ ወንበር ተቀምጦ በአንተ ፊርማ የሚፈርመው ሰውየው ነው። ሰውየውን ሰምተህ አመዛዝነህ ውሳኔው ሙሉ በሙሉ አንተ ከወሰድከው ግን ከሰውየው አድምጠሃል፣ ምክር ሰምተሃል፣ ዲሲሽን የወሰድከው አንተ ነህ። ከተበላሸ ትጠየቃለህ፣ ካለማህም ትመሰገናለህ። ሰው ግን የሚወቅሳችሁ በእርግጠኝነት መነግራችሁ የሚወቅሳችሁ ያንን ሾፌር እንዳትነካው በጣም ታታሪ ሾፌር ነው ይልሃል። ለምሳሌ ከአንተ የቀደመው ሚኒስትር ሾፌሩን ስታየው ቢሮ አይቀመጥም፣ መኪና አያጥብም፣ ወተህ ስትፈልግ አታገኘው። የሰማሁ ታታሪ መሆኑን ነው። የምታየው ነገር ደግሞ ያን አይናገርም። ሾፌሩን ካባረርከው የቀደመው ሚኒስቴር ማግኘት አልፈልግም ያንን ሰውዬ፣ ሰው አይሰማም፣ የሰው ልምድ አይቀበልም ይልሃል። ልምድ ማለት መስማት ማለት የእሱን ኤጀንት ሾፌር አታባረው ስላለ ማቆየት ማለት አድርጎ ስለሚያስብ። በሹመትም እንደዚሁ ነው። ብዙ የሚያዝ ሰው አለ። እንትናን ብትሾመው እንትናን እንዲህ ብታደርገው የሚል ብዙ ሰው ነው ያለ። ያን ካላደረግ አልሰማኸው። ሰምተህ መተው ሰምተህ መውሰድ ያንተ ስራ እንደሆነ አያስብም። እና አድምጡ፣ ስሙ፣ ነገር ግን ውሳኔ አሳልፋችሁ አትስጡ። መጨረሻ በወሰናችሁት ውሳኔ የምትጠይቁት እናንተ ስለሆናችሁ ውሳኔያችሁ አድምጣችሁ ትሪያንጉሌት አድርጋችሁ አስባችሁ የሆነ እንዲሆን የሌሎችን ሰዎች ምክርና ሀሳብ ማድመጥ ሊያስፈልጋችሁ ይችል ይሆናል። በየመስሪያ ቤቶቻችሁ ቢደረጉ ብዬ ከማስበው አንዱ ነገር እና ትናንት ያየሁት በሁሉም የመንግስት መስሪያ ቤት ጓሮ ውስጥ ሳርና አበባ ብቻ ሳይሆን ሽንኩርትና ቃሪያ መተከል አለበት። ልክ እንደ ስራ መወሰድ አለበት። ሽንኩርትና ቃሪያ በየመስሪያ ቤት ካለ ለዘበኞቻችሁ፣ ለጽዳት ሰራተኞች፣ አነስተኛ ደሞዝ ላላቸው ሰዎች በጣም በረከሰ ዋጋ ብታቀርቡላቸው፣ ደሞዝ እንኳ ባትከፍሏቸው በዚህ ላይፋቸውን ታሻሽላላችሁ። በሀገር ደረጃ የኑሮ ውድነት ትቀንሳላችሁ። በተቋም ደረጃ ደሞዛቸውን መጨመር ማሻሻል የማትችሏቸውን ሰዎች ኑሮ ትደጉማላችሁ። ቸርችል ጎዳና፣ ቦሌ መንገድ፣ ሲኤምሲ መንገድ እንደምታዩት በጣም ሰፋፊ ቦታ ተሰርቷል። ሁልጊዜ ዘፈንና ድግስ ከሚታይበት በወር አንድ ቀን ፋርመርስ ማርኬት ሆኖ ሰዎች መጥቶ የሚሸጡበት ቦታ፣ እኛም ሄደን ፍሩቶች የምናይበት ቦታ ቢሆን አርሶ አደሩንና ከተሜውን በማገናኘት የኑሮ ውድነት በመቀነስ ከፍተኛ ሚና ይጫወታል። ይሄ ደግሞ ከፍ ከፍ እያለ ሲሄድ መስሪያ ቤቶች ትምህርት ቤት ብቻ ሳይሆን ክፍለ ከተማ ቢሮዎች ምናምኖች ሁሉ ግቢ ሰፋፊ ግቢ ያላቸው በየሰፈሩ ለዚህ ፐርፐዝ እየዋሉ እንዲሄዱ ካደረግን የእናንተን ሴክተር ብቻ ሳይሆን አጠቃላይ ሀገራዊ እይታ ነው ከፈጠር ምርት እየመጣ ነው። ምርትና ሸማችን ማገናኘት ግን መንግስት አልቻለም። ያንን ስራ ለመስራት ብትጠቀሙበት አካባቢያችሁን ጥሩ ነው። የጀመራችሁ አንዳንድ ተቋማት አላችሁ፣ ብዙዎቻችሁ ጋር ቢሰፋ ጥሩ ነው ይሄ ነገር። ካልሰፋ በስተቀረ አሁን ያለውን ችግር በተሟላ ደረጃ ለመቅረፍ ያስቸግራል። አንድ ግለሰብ የራሱ የሆነ ራዕይ አለው። በዚህ ጊዜ ተምሬ አግብቼ ወልጄ ስልጣን ይዤ የራሱ ህልም አለው። ያ ህልሙ መንግስት ካስቀመጠው ህልም ጋር የሚጣረስ የማይስማማ ከሆነ የመንግስቱም ያበላሻል፣ የሱም ይበላሽበታል። የግል ህልሞቻችሁን ወደ ተቋም ህልም ውስጥ ወደ ተቋም ፍላጎት ውስጥ አስገብታችሁ በተቋም ፍላጎት ውስጥ መሻታችሁን የምታሳኩ እንጂ የእናንተን ፍላጎት ብቻ ለማሳካት የምትጥሩ ከሆነ የተቋሙ ስኬት አደጋ ውስጥ ይገባል። ይሄ በብዙ መንገድ ይገለጻል። ከኢንቴግሪቲ ጋር ያነሳነው ጉዳይ በቀጥታ ከዚህ ጋር ይያያዛል። በግል እኔ የምፈልገው 10 ፎቅ እንዲኖረኝ ነው ብሎ የሚያስብ ሰው ይኖር ይችላል። መብቱ ነው መሻት፣ መመኘት ችግር የለውም። 10 ፎቅ እንዲኖረው የሚያስበው ግን ሚኒስቴር ሆኖ ከሆነ ከተቋም ራዕይ ጋር ስለሚጋጭ ጸብ ይፈጠራል። እና የግል ፍላጎቶቻችሁን፣ ራዕዮቻችሁን፣ አላማዎቻችሁን
ከተቋሙ አላማ ጋር ማስተሳሰር ያስፈልጋል። ምክንያቱም ሰው መዳረሻውን ካላወቀ በየደረሰበት የሚቆመው ከዚህ ተነስቶ መቆም ያለበት ቦሌ ከሆነና ያንም ያክ ከሆነ እንጦጦም ደርሶ ደርሻሉ ይቆማል። ከዛም ወረድ ብሎ 4 ኪሎም እያለ እያለ በየቦታው የሚቆመው መዳረሻውን የማያቅ ሰው ጉዞ ጀምሮ የት ጋር መቆም እንዳለበት ለመወሰን የሚቸገር ስለሆነ መዳረሻችንን አውቀን መዳረሻችንን አንድ አድርገን ለመጓዝ የሚያስችል ስራ መስራት ይጠበቅብናል። ይሄን ለማድረግ ደግሞ የተቋሙ ራይ ማወቅ የእናንተ ራይ ማወቅ ብቻ ሳይሆን ማጋራት ያስፈልጋል። ስትሄዱ ስራተኞቻችሁ ምን እንደምታስቡ ምን አይነት ለውጥ ልታመጡ እንደመጣችሁ ሼር ማድረግ ያስፈልጋል። ቢዝነሳችሁ ያኔ ተከታይ ለማፍራት እድል ስለሚሰጥ እናንተ ራዩን አውቃችሁ ተከታዮቻችሁ ራዩን የማይጋሩ ከሆነ ውጤት አይመጣም። ብዙ ጥናቶችም አሉ ይሄን ነገር የሚያሳዩ። ሼርድ ቪዥን የሌላቸው ተቋማት የተሳካ ስራ ሰርተው ውጤታማ አይሆኑ። ጅማሮ የብዙ ነገር ጅማሮ ትንሽ ነው። የብዙ ነገር ጅማሮ አነስተኛ ሀብትና ዕውቀት ነው። የዛ ሀምብል ጅማሮ ረጅም ጉዞና የላቀ ውጤት ሚስጥር በየደረጃው ያሉ ሰራተኞች የተጋሩት ራእይና ለጋራ ዓላማ ስኬት የሚያደርጉት ጥረት ነው። ሌላ ሰው በግል ላንተ ራእይ ሌላ ሰው ጽፎ ቢሰጥ ያንተ ራእይ መሆን አይችልም። ለኢትዮጵያም ኬንያ ራእይ ጽፋ ብትሰጥ አይሆንም። ለኢትዮጵያ ኤርትራ ራእይ ጽፋ ብትሰጥ አይሆንም። የኢትዮጵያውያንን እድገት ብልጽግና ውጤት የሚወስነው የኢትዮጵያውያን የተጻፈ ብቻ ሳይሆን በወረቀት የተቀመጠ ብቻ ሳይሆን በልብ የታተመም ራእይ ነው። ሁሉም በቀላሉ የሚናገረው ያለ መፈጸምም የሚተጋለት ነገር ሲኖረው ብቻ ነው። ራእይ ከሌሎች የምንጠብቅ ከሆነ ውጤት አናመጣም። ነገር ግን ራእዮቻችን እና ፍላጎቶቻችን በአንድ ጊዜ ሁሉም ሰው ይገነዘባቸዋል ማለት አይደለም። አንዳንዴ ሰዎች ላይገነዘቡት ይችላሉ። ለምሳሌ ዳቪንቺ የሚባለው ሰዓሊ ሞናሊዛን የሳለበትን ታሪክ ስትመለከቱ ይህ ሰው ሞናሊዛን ሲስላት በአካባቢ ያሉ ሰዎች በለመዱት ቅንድብ፣ በለመዱት የፊት ቅርጽ፣ በለመዱት የአይን አቀማመጥ ምክንያት የማታምር እዚህ ግባ የማይባል ስዕል እንደሳለ በነገሩት። ዛሬስ በአርት ስኩል ውስጥ ማንም መምህር ካልተናገረው የማያልፈው ለብዙዎች ምሳሌ የሆነ እጅግ ውድ የሆነ ዋጋ የሚያወጣ ከሀገር የተሻገረ አልፎ አልፎም ከሙያ መስክ የተሻገረ ነው። ዘፋኙ ሞናሊዛ ይላል። አርቲስት ሰዓሊ ብቻ አይደለም፣ ብዙዎቹን ሰዎች የሚነካካ ጉዳይ ሆነ። ከትውልዶች በኋላ የእናንተ ራእይ የጠራ መሆኑን ካመናችሁና ጨክናችሁ ከሰራችሁ የጊዜ ጉዳይ እንጂ ትውልድ ያነሰዋል። እንዲጨበጨብ ብቻ አስበን የምንሰራቸው ስራዎች የአጭር ጊዜ ስለሆኑ ሰው ደግሞ ለሰዓታት ማጨብጨብ አይችልም። ይጀምርና እነ 3-4 ደቂቃ ላይ እየደከመ ነው የሚሄድ። የአሁን ጭብጨባን ብቻ ሳይሆን በዘላቂነት በትውልድ መካከል የሚፈጥረውን ትውስታ አስበን ከሰራን የምንሰራው ስራ የሚሸጋገር ይሆናል። የምንሰራው ስራ ለትውልድ የሚያልፍ ይሆናል። ስትጀምሩት እንዳትጠብቁ በርታ አይዞህ የሚል ሰው እንዳትጠብቁ። ሁሉም ድምፅ አልተሳካልህም፣ አትችልም፣ አትከናወን የሚል ብቻ ነው ሁሉም ድምፅ። በእርግጥ ብዙ ጊዜ የምናስበው ነገር በእኛ ጭንቅላት ውስጥ ነው ያለው። በጭንቅላት ውስጥ ያለውን ነገር ለሰዎች በቃል ከማስረዳት ሰርቶ ማሳየት ግልጥ ያለ ትምህርት ይሰጣል። ሰርቶ ማሳየት ደግሞ እንደ ቃል ቀላል አይደለም። አሁን ጀምር አሁን አትጨርሰውም ወይ ዓመት፣ 2 ዓመት፣ 3 ዓመት፣ 10 ዓመት ይፈጃል። ለምሳሌ ህዳሴ ምንም ጉዳት አያደርስባችሁም ብለን የምንነግራቸው ወንድሞቻችን ብንጨርሰው እና ጉዳት ባያመጣ ንግግር አያስፈልገውም። ካልጨረስ ነው ግን ቃል ነው ቃል የተግባርን ያክል የማሳመን ብቃት የለው። መስቀል ስኩዌር ጋር የሚሰራው ነገር ጠቃሚ ነው፣ ፓርኪንግ አለው፣ አንፊው የተሻለ ነው ምናምን ብሎ መናገርና ጨርሶ ማሳየት ለየብቻ ነው። ሲያልቅ ነው ሁሉም ሰው እንዴ እንዲህ ነው እንዴ የሚለው። እስኪያልቅ ግን በርካታ ድምፆች አሉ። እንጦጦ ላይ ድምፆች አሉ፣ ዩኒቲ ፓርክ ላይ ድምፆች አሉ፣ ኩታ ገጠም ላይ የተከፋፈለ ጭንቅላት እንጂ የተከፋፈለ መሬት የለም፣ መሬታችን ደምረን እንስራ ሲባል ድምፆች አሉ። ድምፆች ባይኖሩማ ሁሉም ቦታ ይሰራ ነበር። አሁን ያልተሳካበት ዋናው ምክንያት ያልተቀበሉ ድምፆች አሉ። እነዚያ ድምፆች እንዳያቆሙን የጠራ ራእይ ህልም እንዳለን ከገባን በኋላ ቀን ከሌት ያን ለማሳካትና በተግባር ለማሳየት የምንጥር መሆን አለብን። ድምፆች ከሰማን ብዙ ርቀት ለመጓዝ ስለምንቸገር የኔ ሳይሆን የኛ ብናደርገው በሁሉም መስሪያ ቤት ይሄ ባህሪ እየተለመደ ከሄደ እኛ መንግስት በተደጋጋሚ እንዳልነው ሰፋፊ ቦታ አጥረናል። ሀብታም መንግስት ብቻ ነው እዚህ ሀገር ሰው የሚተኛው የሚያበስለው ቴሌቪዥን የሚመለከተው ምናምን አንድ ክፍል ውስጥ ነው። ከጎኑ የሚያየው አጥር ደግሞ በጣም ሰፊ ነው። ያ አጥር የቸርችም ይሁን የመንግስትም ይሁን የሚገለገልበት ከሆነ የኔ ብሎ ይጠብቀዋል። ለምሳሌ የኦርቶዶክስ ቸርች አንድ በጣም እጅግ ውብ የሆነ ቫሊዩ አላት። በሄደችበት ጫካ ነው ዛፍ መትከል መጠበቅ
ቫልዩ ነው። ሰው ተራራ ላይ ቸርች ካለ ጫካ አለ፣ ቸርች ከሌለ ጫካ የለም። በቀላሉ እዛ ጋር ቸርች አለ ብሎ መጠየቅ ይቻላል። በጣም ምርጥ ቫልዩ ነው። ይህንን ቫልዩ ጫካ ብቻ ሳይሆን ሽንኩርትና ቃሪያ ቢጨመርበትና እዛ ስለሆነ በጣም ብዙ ሰው በር ላይ ተቀምጦ የሚለምነው ጎመን፣ ሰላጣ፣ ቆስጣ ቢሰጥ ቸርቹ ደግሞ ምን ያክል ቫልዩ አድ እንደሚያደርግ አስቡ። በልና ኮትኩት፣ አንድ ሰዓት ለምነህ አንድ ሰዓት ኮትኩትና ከሶስት ወር ከሁለት ወር በኋላ ሲደርስ የተወሰነ ትካፈላለህ ቢባል እዛው ስራ እየፈጠሩ እዛው ምግብ እየፈጠሩ እዛው ከባቢውን የኔ የሚል ዜጋ መፍጠር ይችላሉ። እና የማድረግ አቅም አካባቢያችን ላይ ያለውን ሀብት ማየት እና ወደ ገንዘብ ወደ ለውጥ መቀየር ነው። ውጤት ኦቨርናይት አይመጣም። እናንተ ሹማችሁ በስድስት ወር ቼንጅ ማየት አይቻል። ይሄ ቤት እንደዚህ ያማረው መጀመሪያ ጨቅይቶ ብዙ የሚያስጠሉ ግንቦች ለመርገጥ ተቸግረን በጣም ከብዙ መከራ በኋላ እየጸዳ ነው እንደዚህ ሆነው። አሁን ያለውን ደረጃ ያየው ዲዛይነሩ ብቻ ነው። መሀል ላይ ያሉ ሰዎች አሁን ያለውን ያዩት ካለቀ በኋላ ነው። ሲታዘዙ ሲሰሩ ሲያጸዱ መጨረሻ እንደዚህ ሆነ። እኔና እናንተ ደግሞ ምንም ሰው የደከመበትም አይመስለንም፣ እንዲሁ ቁጭ ብሎ ያገኘነው ይመስለናል። ውጤት እንደሱ ነው። ለአንዳንዶች የአምስት ደቂቃ እይታና ምስጋና ብቻ ይሆናል፣ ለአንዳንዶች የዓመታት ልፋት ይሆናል። ነገር ግን ሁሉም ውጤት ከትንሽ ጀምሮ እየተሰናሰለ የሚያድግ ነው። ስራው መሬት ላይ አለ የለም የሚለውን አይተን የእናንተን ሪፖርት ሰምተን እናወዳደርና በትክክል ተሰርቶ ከሆነ እናመሰግናለን። ካልተሰራ ደግሞ ያው እንዲስተካከል የእርማት ሂስ እንሰጣለን። በዚህ መቶ ቀን የምትሰሩት ስራ የሚቀጥለውን መቶ ቀን ያቀልላችኋል። የመጀመሪያው ሶስት ወር የሚሰራ ስራ ቀጣዩን ሶስት ወር ቀላል ያደርገዋል። የመጀመሪያ መቶ ቀን የተሳካ እንዲሆን በስምንት ሰዓት ስራ ውጤት ሊያመጣ የሚያስብ ሰው ካለ ተሳስቷል። አሜሪካ እኮ ቫኬሽን ይወጣሉ፣ እንግሊዝ እኮ ቅዳሜና እሁድ ስራ አይሰሩም፣ እንትን እኮ ቫኬሽን። እውነት ነው፣ የእነሱ አባቶች ቀንና ማታ ሰርተውላቸው እነሱ አሁን ቫኬሽን ይወጣሉ። ቫኬሽን ያስፈልጋል፣ እረፍት ያስፈልጋል። ነገር ግን እኛ ያለብን ሸክም፣ እኛ ያለብን የስራ ብዛት እንደዛ አይነት ቅንጡ ነገር እንድናስብ አያደርገንም። ሰው ራዕዩን ቀንና ማታ ስራውን ከሰራ ማንም አየ አላየ ውጤት ያመጣል። ውጤቱ ደግሞ ለትውልድ ይሻገራል። ከሰኞ እስከ አርብ ስምንት ሰዓት ካላችሁ አይሆንም። ሰክሰስፉል መሆን ካሰባችሁ አንድ ሰዓት ተኩል ቢሮ ድረሱ። አንድ ሰዓት ተኩል ቢሮ የማይደርስ ሚኒስቴር ለሆነ ጊዜ ሚኒስቴር መሆን ይችላል። በቀጣይነት ግን ኬር ቢውልድ ማድረግ አይችልም። ግዴታ የለባችሁም። ሁለት ተኩል ብትገቡ ትችላላችሁ። ግን አንድ ሰዓት ተኩል ብትገቡ እስከ ሁለት ሰዓት ሰራተኛ ሳይገባ ብዙ ተአምር ነው የምትሰሩት። ወረቀቱ አልቆ ብዙ አንብባችሁ ሁለት ሰዓት ላይ እናንተና የሚከተላችሁ ሰው እኩል አይደላችሁ። አንዱ ኤርሊ መግባት፣ ሁለተኛው በተቻለ መጠን ቤታችሁና ቢሮችሁ የዎኪንግ ዲስታንስ ካልሆነ በስተቀረ ቀን ላይ መኪና አንስታችሁ ለምሳ ቤት አትሂዱ። ስትሄዱ ስትመለሱ ያው ትራፊኩ የምታውቁት ነው። 30 40 50 1 ሰዓት ደቂቃና 1 ሰዓት የሚሆን ይባክናል። ያን ከምታረጉ ሶፋ ላይ 15 ደቂቃ ናፍ ብታረጉ ይሻላል፣ ብታነቡ ይሻላል። ምክንያቱም ቤት ደርሰ ምሳ በልተህ ስትመጣ ሌላ እረፍት ያስፈልግሃል። ከሰዓት ደክሞን የመጣኸው ቀጥታ ስራ ከመግባት እረፍት የሚያስፈልግህ ያን ሰዓት። ብዙዎቻችን ቢሮ አካባቢ ወይም ከቤት እያመጣን መመገብ ብንችል ያግዘናል። ሌላው ማታ ነው። ማታ ለምሳሌ ሲኤምሲ የሚሄድ ሰው 11 ተኩልም ወጣ 12 ሰዓትም ወጣ 12 ተኩልም ወጣ የመንገድ ሲሳይ ነው። መንገድ ላይ ከመቆም የትራፊክ ባህሪውን ካጠናን በኋላ ትራፊክ በማይኖርበት ሰዓት በአጭር ጊዜ ውስጥ የምንደርስበትን መንገድ መፍጠር ያስፈልጋል። ትንሽ ገፋ አድርጎ ማየት። እንደዚህ ከሰራን በኋላ እንግዲህ ሁልጊዜ ሰው እንደዛ ላያደርግ ይችላል፣ ይደክማል። የሆነ ጊዜ ደግሞ ብሬክ ስታደርጉ ሙሉ ብሬክ ማድረግ፣ ቤት ከኋላችሁ ደግሞ በደንብ ቤት መዋል ትችላላችሁ። እንደዛ እያደረጋችሁ መስራት ብትችሉ በተጨባጭ ውጤት ስለሚቀየር፣ የማድረግ አቅማችሁ ስለሚያድግ የምታስቡትን ነገር ለማሳካት እድል ይሰጣል። ለድካም ብቻ ዋጋ ሰጣችሁ ለእውቀት ዋጋ ካልሰጣችሁ ውጤቱ ያማረ አይሆንም። ድካም ያስፈልጋል፣ ግን በእውቀት መሆን አለበት። እንደ መድከም ብቻ መሆን የለበትም። በትራክተር አርሰን ብዙ ምርት ልናመጣ እየቻል አይ ግድ የለም ባህላችን ነው በበሬ ብቻ ማረስ አለብን ብንል እንደክም ይሆናል እንጂ ውጤቱ የትራክተሩን ያክል ያማረ አይሆን። ከንግግሩም ስለሚታወቅ ለማን እየሰራ እንደሆነ በክፋት ብቻ አይደለም ባይዘወይ እውነትም እየመሰላቸው ሰዎች ያደርጋሉ። እንዳለ ሲስተሙ ቢኖርም የተወሰነ ደግሞ ጠዋት ቢገባ የማይገደው ቢያመሽ የማይገደው ከእናንተ ጋር ቢሰራ የማይደክም የማይታክት ሰው ደግሞ የግድ ይኖራል። ያን ይዛችሁ የሰራችሁ ግን ማበራከት ያንን ሰው ስትጀምሩ ሁሉም ሰው የሚለው አይሰራም። ጥቂት ሰው እሱን ይዛችሁ በተግባር ብዙዎቹን እየወሰዳችሁ መሄድ መቻል አለባችሁ። አዲስ የምትሄዱ ሰዎች የቲም ቼንጅ ቲም ካለ አታፍርሱ። ይሄን ያለ አምላክ አታፍርሱ። ይሁ በተግባርና የሚሰራ ከሆነ ይዛችሁ ቀጥሉ። ብዙ ጊዜ እየሄዱ ማፍረስም እንደለም። አንዳንድ ሰው ፒውርሊ ስራ ብቻ የሚያስብ ሰዋል።
ማንንም መጣ ማንንም ሄደ ስራው የሚሰራ ሰው አለ። ከንተና ጋር ሰርተሃል ብላችሁ አታባሩት። መጠቀምና ማየት ሞክሩ። በጣም በርካታ የውሸት ሪፖርት ነው ያለው። የኢትዮጵያ የመጨረሻው ኪሳራ ከሌብነት የማያንሰው ሌላው ሌብነት የውሸት ሪፖርት ነው። በወረቀት ሪፖርት ተማምናችሁ የምትሰሩ ከሆነ ብዙ አትሄዱ። ያ የተባለውን ነገር ማታ ሄዳችሁ ማየት። መቼም በየቀኑ ሪፖርት ብትቀበሉ ከአስሩ ሰባቱ ስምንቱ መርዶ ይመስለኛል። ሰክሰስ ስቶሪ መስማት ኢትዮጵያ ውስጥ ብርቅ ነው። ይሄ ደግሞ ልማድ ነው። በተለይ አለቃ ሲታይ ከትናንትና ወዲያ ያልኩበት ቦታ በጣም ደስ ይላል ሲታይ። ግን የትኛውም አርሶ አደር እኔ ስጀምር ምንም ያልነበረኝ ድሃ አሁን 100 ሚሊዮን ብር አለኝ፣ አሁን ቤት ሰርቻለሁ፣ መኪና ገዝቻለሁ ምናምንና፣ ክቡር ጠቅላይ ሚኒስትር እርስዎ ካላገዙም ግን ያለው ችግር። እኔን ሲያገኝ ከሱ ሰክሰስ ስቶሪ እንድማር ሳይሆን የሆነ ጉዳይ ወይም ታክስ ጉዳይ ወይም ብድር ጉዳይ ወይም መሬት ጉዳይ እንድፈታ እያሰበ የሚጠብቀኝ። በጣም ብዙ እኮ የሚያስተምር ድል አለ፣ ግን ድል አይዘክርም፣ ድል አይናገርም። እና ፈተና በጣም ብዙ ነው። አንዳንዱ ሳትነኩት የሚነካችሁ ሳትደርሱበት ይደርስባችኋል፣ ጉንተላ አለ። አንዳንዱ ደግሞ ስራችሁን ብቃታችሁን ሳያውቅ እንዲሁ የሚያወድሳችኋል። በሚያወድሳችሁም አለመታበይ፣ በሚጎነትለውም አለመሸማቀቅ፣ መሀል ላይ ስፍራ መርጦ መቆም ያስፈልጋል። ውዳሴ እንደ ማለዳ ፀሐይ ነው፣ ጉንተላ ደግሞ እንደ ቀትር ፀሐይ ነው። የማለዳ ፀሐይ ለሰውነት የሚስማማ ይመስላል፣ ብዙ አያቃጥልም። ግን ዞር ብላችሁ ስታዩ ጥላችሁ ከእናንተ አምስት እጥፍ ከፍ ያለ ነው። በማለዳ ፀሐይ ውስጥ ያለ ሰው ጥላውን ሲመለከት ሮንግ የሆነ ኢሜጅ ነው የሚይዘው። ትልቅ መስሎት ገዝፎ ነው ራሱን የሚመለከተው። ያው ሰው በቀትር ፀሐይ ደግሞ ፀሐዩ አድርቆት አቃጥሎት አዳክሞት ብቻ ሳይሆን ጥላውን ሲመለከት ጥላው ከሱ ያነሰ ነው። የቀኑ ጉንተላ ያነስክ የማትችል ብቁ ያለውን ብለህ እንድታስብ የሚያደርግ ነው። የጠዋቱ ውዳሴ ደግሞ ከልክ በላይ ራስ ለጠ እንድታይ የሚያደርግ ነው። እኔ እኮ ብቻዬን በቂ ብሆን አታስፈልጉኝም፣ ስለማልችል እኮ ነው። ብቻዬን አንዲት ነገር ማድረግ ስለማልችል ካቢኔ ያስፈልገኛል። ካቢኔ ብቻውን ስለማይችል ዴታዎች ያስፈልጋሉ። እንደሱ ቲም እየሆነ የሚሄድበት ምክንያት ጥቂት ግለሰቦችና ቡድኖች ያሹትን ነገር በሙሉ መከወን አይችሉም። በእውቀትም በማድረግ አቅምም በጉልበትም በሀብትም ውስንነት ስላለ ሰብሰብ አድርጎ አብሮ መሄድ ያስፈልጋል። ውጭ መመላለስ በጣም ኢምፖርታንት ለሆነ ነገር ካልሆነ በስተቀር አያስፈልግም። 10 ብር አውጥተን 20 ብር የምናመጣበት ጉዳይ ካልሆነ በስተቀር አያስፈልግም። በጣም ብዙ አዲስ አበባ ውስጥ በቀን አንድ ጊዜ መብላት ይቸገራል። እኛ የምንመራው ህዝብ በቀን አንድ ጊዜ ለመብላት የሚቸገር ህዝብ ነው። እኛ የምንመራው ህዝብ ማለት የእናንተ ወንድሞች፣ እህቶች፣ ዘመዶች፣ ቤተሰቦች ኮሮና ታመው ሆስፒታል ሄደው መታከም የሚቸገሩ መድኃኒት መግዛት የሚቸገሩ ሰዎች ናቸው። እኛ መመራቸው በዚህ ህዝብ ላይ ነው ትርፋትርፍ ነገር የምንለማመደውና ተቋም ሰው አግሏልቶ አንተ ምርጥ ለመሆን ብታስብ ማንም አይቀበልህም። አንተን ነው የሚመስለው ተቋሙ። ንጽህናውም፣ የአሰራር ስርዓቱም፣ ጊዜ አጠቃቀሙም ኃላፊውን ይመስላል። እንዲሁ ሳንተ ጋር ሳንለፋ ያማረ የተዋበ የተሻለ ነገር መጠበቅ አንችልም። እሱ ያለው ወረቀት ላይ ብቻ ነው። እንዲሁ ሰክሰስ እንዲሁ ምናምን ወረቀት ላይ ብቻ ነው ያለው። ሌላው በልፋት በድካም ነው የሚመጣው። የቻይናው መሪ እንዳለው የድመቷ ቀይ ወይም ጥቁር መሆን ሳይሆን ዋናው ጉዳይ ድመቷ አስተካክላ አይጥ ትይዛለች ወይ ነው። ያንተ በሆነ ነገር መሽሞንሞን ሳይሆን ውጤት ታመጣለህ ወይ። ቲቪ ማስቀመጫ አለ፣ ቲቪ አለ፣ ተጨናንቋል ሳሎኑ። ሳሎን ሳይሆን እቃ ቤት ነው ይመስለው። ሁሉም ሰው እንደምንም እቁብ ገብቶችን ያደርጋል። ግን አልጋው ወይም ፍራሹ ወገቡን የሚቆርጠው ይችላል ማታ ሲተኛበት። ቢኮዝ አልጋውን ማን ያይለታል? የሚታየው ሶፋ ነው። እስኪ ራሳችሁን ጠይቁ። ሶፋ ስንት የቀየራችሁ? አልጋ ስንት የቀየራችሁ? ሁልጊዜ ሰው የሚያየውን ፓርት በማሳመር ስለምንባክን ፊት ለፊቱ ሳር ካለ ጓሮ ቆሻሻ ተከምሯል። የኢትዮጵያ ጓሮ በሙሉ ቆሻሻ ነው ያለ። እሱን የሚቀይር ነገር ማድረግ ያስፈልጋል። እኛ ስንቀየር፣ አካባቢያችን ሲቀየር፣ አገር ይቀየራል። የሁላችንም ዓላማ ኢትዮጵያ ናት። ሌላ ዓላማ የለንም። ኢትዮጵያ ናት። ኢትዮጵያን ማበልጸግ፣ ኢትዮጵያን ማሻሻል፣ ኢትዮጵያን ማፍረስ ማጥፋት ከሚፈልጉ ሰዎች መታደግ ነው። ለእኛም ለልጆቻችንም ሲባል የሁላችን ዓላማ ኢትዮጵያ መሆን አለበት። ኢትዮጵያ ውስጥ ብዙ ድብልቅልቅ ቋንቋዎች፣ ባህሎች፣ ፍላጎቶች፣ ፖለቲካ ሀሳቢዎች አሉ። ኢትዮጵያ ከነዚህ ሁሉ በላይ ትልቅ ስለሆነች መሸከም ትችላለች። ሰጎንና ሜዳ አህያ በጋራ የሚያኖራቸው ፍላጎት ነው። ሳር የበዛበት አካባቢ ይኖራሉ፣
ይደጋገፋሉ። አንደኛ ያለው ኳሊቲ አንደኛው የለውም። ሰጎን ያለውን ኳሊቲ የሜዳ ህያ ይጠቀማል። የሜዳ ህያ ያለውን ኳሊቲ ሰጎን ይጠቀማል። በዚያ ምክንያት ሰርቫይቭ ያደርጋሉ። የሜዳ ህያ ጆሮ ከርቀት ይሰማል። አህያ እንደምታቆት ከፍተኛ የመስማት አቅም አለው። የሜዳ ህያ አፍንጫው ከርቀት ያሸታል። ነገር ግን ከርቀት አይመለከትም። ሰጎን ከርቀት አትሰማም አታሸትም፣ በርቀት ግን ታያለች። የሰጎንን አይን የሜዳ አህያን ጆሮ ይደምሩና ከጠላት ራሳቸው ይጠብቃሉ። ብልጽግና ብቻ ነው ሁሉ ነገር የሚፈታው ካላችሁ አይሰራም። ለዛን የቀላቀል ነው የምንቀላቀላቸውን ሰዎች። እንደ ሀገር ማሰብ ስለሚያስፈልግ የወንዶችም ጭንቅላት፣ የሴት ጭንቅላት፣ የኦሮሞ ጭንቅላት፣ የአማራ ጭንቅላት፣ የወላይታ፣ የሲዳማ፣ የጉራጌ፣ የስልጤ፣ የሁሉም ጭንቅላት ተሰብስቦ ያስፈልጋል። ኢትዮጵያን ዓላማ አድርገን የሁላችንም አቅም ሰብስበን የምንሰራ ከሆነ የምናስበውን ብልጽግና እናመጣለን። ኢትዮጵያን በቀላሉ የማትደፈር ሀገር ትሆናለች። ኢትዮጵያን ታሳቢ ያደረገ አፕሮች ተከትለን ከሰራን እዚህ ውስጥ ያለው እውቀት፣ እዚህ ውስጥ ያለው ልምድ፣ እዚህ ውስጥ ያለው የማደግ ፍላጎት ሰብሰብ ካለ እመኑኝ፣ በአንድ በኩል ኢትዮጵያ ውስጥ ተጨባጭ የሆነ የብልጽግና ፋውንዴሽን እንጥላለን። ሁለተኛ የሚቀጥለው ትውልድ በቀለለ መንገድ ስራውን ሊሰራ እናመቻቻለን።